በመስተንግዶአችን የስናናችሁ እንደሆነ በማሰብ እንግዲህ ወደ ቀጣዩ ዝግጅታችን ልንሻገር ስንሻገር እንግዲህ አዎ እንግዲህ ዛሬ እንደምናቀው እዚህ አንድነት ፓርክ ልዩ የእሁድን በኢ.ቢ.ኤስ ፕሮግራሞች ያደረስን ነው። አሁን ደግሞ በዚህ ባሳለፍ ነው ሳምንት የዓለም የዳውን ሲንድሮም ቀን ተከብሮ ነበር። ያን አስመልክቶ ዲቦራ ፋውንዴሽን እንግዲህ የእግር ጉዞ አድርጓል። በእግር ጉዞ ላይ በርካታ ልጆችን የዳውን ሲንድሮም እንግዲህ የተፈጠረው ሂደት ያጋጠማቸው ልጆችን ጥሩ ኢቨንት አዘጋጅቶ እነሱን ሁሉ ያጫወተ የተዝናና በርካታ ቁም ነገሮችንም የሰራበት የእግር ጉዞ ነበር። እሱን ፕሮግራም እኛም ተከታትለናል። ስለዚህ እሱን እናደርስ። መልካም ቆይታ ሁላችሁ። ዝግጁ? ሄ እንጃችሁ ከፍ ከፍ ከፍ። ያ ዲቦራ ፋውንዴሽን መስራችና ባለቤት አቶ አባዱላ ገመዳ በመካከላችን ይገኛሉ። በጣፎ 56000 ካሬ ሜትር ላይ የዲቦራ ፋውንዴሽን በተለይም ደግሞ ከትምህርት ጋር ከስልጠና ጋር የተገናኘ እነዚህን ልጆች ለመርዳት የሚያስችሉ ፕሮጀክቶችን በመስራት ላይ ይገኛሉ። በኢትዮጵያ ውስጥም ትልቅ መነቃቃትና ለውጥን እየፈጠሩ ያሉ ናቸው። እሳቸውን ወደዚህ እጋብዛለሁ። እሳቸው ደግሞ የዕለቱን የክብር እንግዳ ይጋብዙልኛል። ለክቡር አቶ አባዱላ ገመዳ ለዚህ ራዕይ ባለቤት ሞቅ ያለ ጭብጨባ አርጋችሁ ተሸኙልን ያላችሁ ያንሳል ሞራል ያንሳል። ዛሬ እዚህ እንድንገናኝ ያደረጉን እሳቸው ናቸው። በሁሉ አስቀድሜ ለመጀመሪያ ጊዜ በመናከብረው የዓለም ዳውን ሲንድሮም ቀን እዚህ በመገናኘታችን ያለኝን ምስጋና ከፍ አድርጌ ለመግለጽ እወዳለሁ። ዓለም ያለፈባቸውን ነገሮች እኛ አዲስ እንጀምራለን። ዓለም የፈታቸውን ችግሮች እኛ እንደገና እንደ አዲስ ልንፈታቸው እናስባለን። ዓለም የደረሰባቸውን እውቀቶች እኛ እንደ አዲስ ልንማራቸው ጥረት እናደርጋለን። ስለዚህ የአእምሮ ውስንነት ያላቸው ሕፃናት ዓለም ላይ የሚወገዙ የሚጣሉ ሳይሆኑ የራሳቸውን ስራ መስራት የሚችሉ ሀገራቸውንና ሕዝባቸውን መደገፍ የሚችሉ ውጤታማ ሆኖ ሲታዩ እናያቸዋለን። ስለዚህ እኛም ልናደርገው እንችላለን ብለን እናምናለን። ምንም የሚያግደን ምንም የሚያቆመን ነገር የለም። ዛሬ ምንም የሚያግደን የሚያቆመን ነገር እንዳለ ለመጀመሪያ ጊዜ ማርች 21 እዚህ አክብረናል። ማርችን እዚህ ስናከብር ከኛ ጋር የሚያከብሩ በአካል ከኛ ጋር ያልተገናኙ ቨርቹዋሊ ከኛ ጋር የሚያከብሩ የአውሮፓ የዳውን ሲንድሮም ማህበር አለ። ዳላኖች ከኛ ጋር እያከበሩ ነው። በዚህ ሰዓት አብረን እያከበርን ነው ያለን። በዚህ ሰዓት ድጋፋቸውን እየሰጡ ነው ያሉት። ስለዚህ ዓለም ላይ ጥሩ ልምድ ካላቸው ጋር በጣም ጥሩ እየተሳሰርን ከነሱ እየተማርን እየሄድን ነው ያለን። በሚመጣው ዓመት ይህን በዓል ስናከብር ለገጣፎ የምታያቸው ቦታዎች ተገንብተው አልቀው ስልጠና ጀምረን ሙያተኞቻችን በጣም ምርጥ ሙያተኞችን አሰባስበናል። እነዚህ ምርጥ ሙያተኞች በእውቀት ዳብረው ሀገራችን ውስጥ ያለውን የዳውን ሲንድሮም ተጠቂ ህጻናት እየረዱ እየደገፉ ቤተሰብ ከቤት አውጥቶ የራሱ ችግር ብቻ ሳይሆን የራሱ ተስፋዎች የሚያደርግብን ሁኔታ በመፍጠር በተስፋ ላይ ሆነን እናከብራለን ብዬ ገምታለሁ። ስለዚህ አንድ ዓመት ቀላል አይደለም። በአንድ ዓመት ውስጥ ለውጥ እንፈጥራለን። ምን መጥረው ለውጥ ደግሞ አብረን እናያለን። ይህን ካል ዶክተር ክብርት ዶክተር ወደ መድረክ መጥተው የዕለቱን መልእክት እንዲያስተላልፉ በአክብሮት ጠይቃለሁ። ክቡር አቶ አባዱላ ገመዳ የዲቦራ ፋውንዴሽን መስራችና ባለቤት፣ እዚህ የተገኛችሁ የዕለቱ ተሳታፊዎች፣ ባለቤቶች የሆናችሁ ደግሞ ወላጆች፣ ልጆች፣ ሁላችንም ለመጀመሪያ ጊዜ በኢትዮጵያ የአእምሮ እድገት ውስንነት ያለባቸውን ልጆች
ያለባቸውን ችግር በጋራ ለመፍታት እንደዚህ አይነት ሁኔታ ስለተገናኘን በጣም ደስ ብሎኛል። እዚህ በመገኘቴ ቀደም ክብራቱ አባዱላ እንዳሉት በአለም ይህ ችግር አጽንኦት ተሰጥቶት መሰራት ከጀመረ በጣም ረጅም ጊዜ ነው። በሀገራችን ግን ትኩረት ያላገኘ ከፍተኛ የማህበራዊ ችግር ነው። ያምሮ እድገት ውስንነት ያለባቸው ልጆች መስራት አይችሉም ማለት ሳይሆን ልዩ ፍላጎት ያላቸው ልጆች መሆኑን ተረድተን የሚያስፈልጋቸውን ድጋፍና እንክብካቤ የምናደርግ ከሆነ እንደማንኛውም የተሻለ ደረጃ ላይ መድረስ የሚችሉ መሆኑን በተለያዩ ዓለማት ያሉም በእኛ ሀገር ያሉም አስመስክረዋልና እንደምናቀው ይህ ያምሮ እድገት ውስንነት ያለባቸውን ልጆች ችግር ለመቅረፍ ከመታገልና ከመርዳት ይልቅ በአገራችን ቤት ተዘግቶባቸው ወደ ውጭ እንዳይወጡ የሚደረግበት ሁኔታ ነው ያለው። ያ ግን ተቀይሮ ዛሬ የሁላችንም ኃላፊነት መሆኑን መረዳት እንድንችል ይህ ንቅናቄ በመጀመሩ እሰይ የሚያስብል ይሁን የሚያስብል ስለሆነ ክቡር አቶ አባዱላ ገመዳን እንዲህ ባለ ሁኔታ ሁላችንም እንድንሰበሰብ ስላደረጉ በታመሰግኑልን። ሁላችሁም ተዘጋጅታችኋል? የታመደ
ኢትዮጵያ። ክቡር አቶ አባዱላ ገመዳና እንደዚሁም የቦርድ አባላት አንድ ላይ በመሆን የምሳ ማስጀመሪያ ፕሮግራሙን ያከናውኑልናል። ማድ ያጋሩናል።